ቅዳሜያችሁ እንዴት እያለፈ ነው? ኤንቢሲ ቅዳሜያችን ከኤንቢሲ ስቱዲዮ በቀጥታ ስርጭት ቀጥሏል። ተመልካቾቻችን እንግዲህ ደግሞ በሌላኛው ስቱዲዮ ከሌላ እንግዳ ጋር ልናቆያችሁ ነው። እንግዳችን ጌቱ በቀለ ይባላል። ጌቱ በአማርኛም በኦሮምኛም የግጥም ስራዎችና ሌሎችም በስነ ጽሁፍ ላይ ባለ ዝንባሌ እናውቃለን። ግን ዛሬ በስቱዲዮችን ተገኝተህ ከንባብና ከልጆች ጋር በምትሰራው ስራ ምን ምን ነገሮችን ይበልጥ እየሰራህ እንዳለህ እና ከእሱ ጋር የተገናኘውን ነገር እንድታጫውተን ነው ዛሬ ስቱዲዮችን የጠራን። እንኳን ደህና መጣ። እንኳን ደህና ቆያችን። አመሰግናለሁ። አሸብርቀን የመጣኸው ደግሞ የብዙ የአልባሳት ስራዎችን ራስህ እንደምትሰራቸው ቀደም ብለህ እያልከን ነበር። የእጅ ሙያም ላይ እንዴት ነው ያለው ነገር? እንግዲህ ጥሩ ሙከራዎች ሞክራለሁ። አንደኛው ከሙያዎች ውስጥ ልብሶችን ራሴ ማዘጋጀት ነው። ከዛ ውጪ ያው እንጨት ስራ ሞክራለሁ። የተለያዩ ከ50 በላይ ክህሎቶች አሉኝ። እነዚህን ሙከራዎችን እንግዲህ የተጠቀምኩበት ነው። ደስ ይላል በጣም። ምክንያቱም እንደፈለገ እንደ ልብህ ራስህ ባሰብከው መልክ መስራት ስለሚቻል አንድ ላይ ሆኖ እነዚህ ሁሉ ተሰጦች ሲኖሩ ደስ የሚያሰኝ ነው። ወደ ቀደመ ነገራችን እንመለስና ከልጆችና ከንባብ ጋር እየሰራ ስላለኸው ስራ እሱን በደንብ እንድንቆይበት ነው እና ምን ምን ነገሮችን እየሰራህ ነው? በጣም ጥሩ። በንባብ ዙሪያ ላይ ልጆች አንባቢ እንዲሆኑልን፣ ኢትዮጵያችን በንባብ የበለጸገ ዜጋ እንዲበዛላት የማደርገው ሙከራ አለ። ከ1987 ጀምሮ ላለፉት 29 ዓመታት በላይብረሪም ፈለገ ብርሃን የንባብ ማዕከል በሚል ከዛ በፊት ጌት ላይብረሪ በሚል በጋሪ እያዞርን አንቡን ነበር፣ ጥሩ ንባ የነፋን። ከዛ ውጪ የመጽሐፍ ዋንጫም እያዘጋጀን በእግር ኳሱም እየተጋን ነው። ያን ጎን ለጎን እያስኬድ ነው። እንግዲህ በአሁኑ ሰዓት የኢትዮጵያ ሀገር አቀፍ የንባብ ቀን ያስፈልጋታል የሚል ጥያቄን ከኢትዮጵያ ደራሲያን ማህበር ጎን ለጎን እያነሳን በየአመቱ ሰኔ ሁለተኛው እሁድ ላይ እንዲጀመር ሀሳባችንን እያቀረብን ነው። ያን አመታዊውን ደግሞ ከማክበር ጎን ለጎን በየወሩ የንባብ ቀናችንን በመኖሪያ ቤት ደረጃ በላይብረሪያችን በትምህርት ቤቶችም ላይ ሙከራ እያደረግን ነው። አሁን 41ኛው ዙር ነው ወራዊው እየሄደ ያለው። ያኛው አመታዊው 7ኛ አመቱ ነው። ሰኔ ሁለተኛው እሁድ ላይ እንደዚሁ እናከብራለን። የተለያዩ ኢቨንቶችን እያዘጋጀን መጽሐፍ እየሸለምን ልጆች ማንበብ እንዲችሉ ትምህርት ቤት ላይ ጭምር እያተጋን በዛ ጥረት ውስጥ ነው ያለ ነው። የዚህ የ2015 ሙሉ አመት የንባብ በዓል መሪ ቃላችን የአንባቢ ትውልድ ለቤተሰባዊ የንባብ ባህል በቤተሰብ ትስስር ውስጥ እንዲበራና እንዲጎለብት የሚል ነው። የየወሩም የንባብ ቀን ምክንያት በማድረግ የመጀመሪያው የእሁድ ላይ ነው የምናከናውነው። የወሩ የንባብ መሪ ቃልም አለን። የዚህ የመጋቢት ወር የንባብ ቀናችን ከንባብ ውስጥ አንባቢ ማህበረሰብን ፈለግ ላይ እናዋል የሚል ነው። እንግዲህ እየሄድን ነው፣ ጥሩ ነው። ከዛ ጎን ለጎንም የተለያዩ ብሔራዊ በዓላትን ማዕከል በማድረግ የንባብ ባህሉ እንዲስፋፋል ስለምንፈልግ መጽሐፍ እንሸልማል። ለምሳሌ የዘንድሮ አድዋን 7ኛው ዙር ላይ ደርሷል። ከጌት ሰማኒ ሰበታ ትምህርት ቤት ነው ያለው። ይሄ ሙሉ ጊዜያችንን የእግር ኳስ እያጫወትን ማኖፍ ዘማች ለሚሆኑ ተማሪዎች ጭምር መጽሐፍ እየሰጠን አሁን ወደ ዋንጫ ደርሰዋል። በቅርብ ቀን እናከናውናለን። ዋንጫውን መጽሐፍ እያደረግን በዓሉን ደግሞ የሚወክል በእንጨት ስራ የምሰራውን ቅርጻ ቅርጽም ጭምር እየተጠቀምኩኝ ያው ትውልዱ ባህሉንም እንዲያውቅ ልማዶቹንም ደግሞ በዚህ በንባብ ውስጥ እንዲያሳልፍ በማድረግ እንዴ ጥረት እያደረግን ነው። ጥሩ እየሄደ ነው። የት የት ቦታዎች ነው እነዚህን የምትሰራው? አሁን ሰበታ መልከኝ ሌሎች ቦታዎችም ላለ ወይስ አንድ ቋሚ ቦታ አድርጋችሁ ነው እየሰራችሁ ያለ? ለጊዜው ላይብረሪ ላይ ነው። ቤት የግል ላይብረሪ ያለኝ ፈለገ ብርሃን የሚባል በርካታ ሺዎችን የሚቆጠር በአፋን ኦሮሞም በአማርኛም በተለያዩ የውጭ ቋንቋዎችም የተጻፉ መጽሐፎች አሉን። ድሬዳዋ የስፖርት ኮሚሽን ጋር በመነጋገር 3 ጨዋታዎችን በሳቢያን ሜዳ ላይ ስፖንሰር አድርገን የንባብ ባህል በትውልድ ውስጥ እንዲበራይ ትርፍ ጊዜ ላይባል ቢችልም አጀንዳ ይዘን በየቀኑም ጭምር እንድናነብ የሚል ስብከትን እኔና ገዛ ኢንዱላ ጋር ያንን ስናከናውን ነበረ። በየስፍራው ላይ እየሄድን ሚኒ ሚዲያ አለን። በዛ በሚኒ ሚዲያችን ንባብን ነው በመስበክ ላይ ያለነው። አሁንም
ጥሩ ነው እንግዲህ አንባቢ ካልመጣ ኢትዮጵያን ተንሳይን ጭምር ማዋለድ አንችልም ብለን እናስባለንኛ ልክ ነው ይሄን የ ወደ ዋንጫ ማምጣቱን በውድድር አድርጎ መጽሐፉን ወደ ዋንጫ ማምጣቱን ነገር ብታነሳ ከዛ በፊት ግን ቀደም ብላችሁ ውስጥ ሞክሯቸው የነበሩ መጽሐፍትን የማድረስ መንገዶች ነበሩ አይደለም ወደዚህኛው ከመምጣታችሁ በፊት እንዲያውም እነዛ መንገዶች ያዞራችሁ በመሄድ ፈገግም ያሰኙ ግራም ያጋቡ አይነት ስያሜዎች በሰዎች እንዲሰጣችሁ አድርገው ነበር ትክክል ነው በጋሪ አካባቢ ላይ ዓለም ገና ዙሪያው ላይ ቢያንስ በ5 ኪሎ ሜትር ራዲየስ ከመኖሪያ ቤቴ ከወንድሜ ስንታየው ነጋሽ እና አረጋ አበበ እና ሌሎችም ጓደኞቻችንን ይዘን እነሱ የገፉን የጥሩምባ ይጂ እናፋለው ውጡ መጻፉ ሰዱ በነጻ በ15 በ25 በ50 ይያልን 90ዎቹ መጀመሪያና 80ዎቹ ማለቂያ ላይ ይሄን ስንሰራ የነበረው ግን ማህበረሰቡ ጋሪ በእንጨት የሰራውት ይንጋጋል ብረቱን በይጂ ራሴ ስለሰራውትና ድምጹ እንደ ባቡር ነገር ጋጋጋ ስለሚል ማራታን አባ ባቡር አዱፌ ነው የሚሉትና እብዱ ባለባቡር መጣ ይላሉ ያው ያለምጡብናል ያፈዙብናል ብዙም ተጠቃሚ ስላጣን በቃ ውስጣችን የተብሰለሰለ እንዴት ትውልዱ ጋር መدرس እንችላለን የሚል ጥያቄ በውስጣችን አድሮ ነበር ከለታት አንድ ቀን ግን ገዛይን ዱላ አካባቢያችን ላይ እግር ኳስ ውድድር አዘጋጀና ባንድ ዙር አቆሙ ባንድ ዙር ሲያቆሙ ለምን ታቆሙ አላችሁ ከጓደኞቹ ጋር ሆኖ ነው ይሄን ሲሰራይ ነበርው ነው አይሲሳይ ነበሩ ያቷይንካይ ልጅም ነበሩ ስሙን ዘነጋውት ከይቅርታ ጋር እና ነፋሲል ነፋሲል አይንካ ሆኖ ነበር ይሄን ፕሮግራም ሲያዘጋጁ ነበር ሁለተኛው ዙር እንደሄድ በጣም እንፈልግ ነበር ባጋጣሚ ነው ውድድር ውስጥ እንደገባ አድርገው ይነበረ ስሜቱ ደስ ይላል ኳስ መጫወት ለምን አልጫወትም በየ በስተርጅነይ ነው ይሄ የሆነው 2008 አካባቢ ላይ ነው የሆነውና 2003 ነው የሆነው ከዛ ሁለተኛው ዙርን አጋጣሚ ሲያቆሙት ልጆቹ ደግሞ ኳሱን ሲጫወቱ ይነበረው በሙቀት ላይ ስላሉ ለምን እኔ ያንን ሙቀት ሳይቀዘቅዝ ዋንጫውን መጻፍ አድርገ እነሱ ብረት ዋንጫ ነው የሚሸልሙት መጻፍ አድርገ ያላከናውንም በሚል ከአንድ ዙር ጀመርኩና በጣም ብዙ ተመልካች ብዙ ተሳታፊ ጭምር ባንድ ውድድር ላይ እስከ 41 ቲሞችን እስከ ማሳተፍ የደረሰ በተለይ በስድስተኛው ዙር 41 ቲሞችን እስከ ማሳተፍ የደረሰ ውድድር አዘጋጅተን ከ6600 በላይ መጻፍ ይሸለምንበት በዋንጫም ማን ኦፍ ዘ ማች ሲሆኑ በየጫዋታው አንዳንድ መጻፉን ከሰጠናቸው በኋላ መነበቡን ለማረጋጋት በየሳምንቱ ደግሞ የሚኒ ሚዲያ ፕሮግራም እዛው ላይቭ ኮመንተሪ ስንሰራ በገዛይን ዱላ አማካይነት ገዛይን ዱላ በነገርሽ ላይ በአሁኑ ሰዓት ናሁ ላይ የስፖርት ጋዜጠኛ ሆኖ ነው የሚሰራው የዚህ ፕሮግራም ግን አንዱ ውልደት ነው ይሄ ልጅና የራሱንም ታለንት ተጠቅሞ በጥረቱና በትጋቱ ዘይደረሰ ልጅ ነውና የአምስት የ10 ደቂቃ በረፍት ሰዓት እንሰጣቸዋለን ትናንትና ወይም ደግሞ ሳምንት ማን ኦፍ ዘማች ሆኖ መጻፍ የተሸለመ ምን አነበብክ ምን ኦብዘርቭ አደረክ ምን ትገልጻለህ ለጓደኞች ብለን እንሰጣቸዋለን መጻፎቻችን በአፋን ኦሮሞ በአማርኛ እንደየፊሊንጋቸው ነው ምን ሸልማቸው በተለይ የሚገነቧቸው እና እንሰጣቸዋለን እንደውም ይሄንን ልምድ በመዳበሩ ምን ሆነ ጻፊዎቹ ላይ መፈጠር አጋጣሚ ከዛ ጻፊዎች በመፈጠራቸው ምን አይነት አጋጣሚን አመቻችላቸው በሚል ያልታየው ብርሃን የስነ ጽሑፍ ምሽት በሚል 12 ወራት ከሄደ በኋላ የቆመ በዘመነ ኢሃዲግ በቀድሞ ነው ትንሽ ችግሮች ስላሉት ያው ትንሽ ቆመ ከቆመ በኋላ ግን እንደገና አድሰ ነው ፈለገ ብርሃን የ ስነ ጽሑፍ ምሽት ብለ እንደገና ጀመርንና እንደገና ደግሞ ምን አደረግን መጻፍ ማሳተም እንዲሞክሩ ኳስ ላይ የሚጫወቱት ልጆች ጭምር ናቸው ይሄንን የሚሳተፉት ንባብ ባህላቸውም ከመዳበር ጎን ለጎን ያነበቡትን ደግሞ ለሌሎች ማጋራት እንዲችሉ የሚገፋ አጋጣሚ ነው እሱም 6 ዙሮች ሄዶ እንደውም 6 መጻፎች አሳተመን በየወሩ በእጅም በኮምፒውተርም ያደረግን መግቢያ ሆኖ እንዲገባና የመጻፍ የማሳተም ልማድም እንዲኖራቸው ልጅ እንዲወልዱ ማለት ነው ያም የተወሰነ እንዳልኩ 6 ዙር ከሄደ በኋላ ቆመ አሁን ደግሞ በትጋት ይሄድን ያለ 12 ወራቱን አንድ አመቱን ያከበርንለት በፍጹም የማይቆም ብለን ሶስተኛው ዙር ላይ አዳማይል ወደ መነሻችን እንመለስ ጥንተ መነሻችን እንመልከት የሚል እኔ ከችግሮች ሁሉ በላይ ነኝ የጣት ቀሳሪውና ሰበብ ደርዳሪው ትውልድ አካልም አባልም አይደለም ከኔም መፍትሄው ይመነጫል ከማማረር ማምረር በድንቁርና ላይ እናምጽ ማንበብ አለማወቅን ይገልጻል የሚል መሪቃር ያለው አዳማይል እየቀጠለን ያለው
هي عندنياو كنباب بهالجون لجون يمناكنا ونو درجيتاچن نو بزي دمو يا دمايل مراهقبرلا أسرع عند ساعة تقول on time نو ميجمرو on time الناك on time بفيد كامستنا كسر ديك أفيد كدمو ميوت وتن مسافة إن شاء الله ما تقولن لما برد هذا ساعة ما أكبرن ديشلو موبايل كارد إن شاء الله ما تقولن يطلع أيه يشل ما تباكيجو تقولن كساعة وتشي دمو ميوت وتن يشل ما تعمل تقول بزا ياتجان بترولي تا يهدنون دك زاير فقط كذا وشي كذي هنباب بحلو ما سبافات كار سوست إيفن توشنو بنعرفش ليه منكانا ونو باونو زاد عندنيو يساب لا يبرد كدم بلهم يالكين يورو يمجر شهاموس هو دوتشن دزي يا درجاتو عند سوست إيفن توشنو يعني كركين هنا برونا عندنيو نزينو لو مانجر تقول ما سكدو هالكبر دكتور مويل اللي هنا هالكبر إنه يا وست إف اللاعو تيسل الله تقول دونم بعارة لما تجاكزم سلام من فلك سميتي مسلون أنا نيم دراسي مون فلك قالو علم لي بتأم تواك وقت أمي بافان ورمون نامارينيا مت أماس بال فلك قالو برجت ولت مد بلو تشالون بجتهم بافان ورمون بامارينيا يا هتمت بران قديم دفع تعريفه قد بمية بجزيه لنا عندنا إيفنت أчин يزين باب كنا أчин يوروي مجمرة هودنو أم بابي تولد لهاجر جنباته ولد شاسرة رتمريك على أчинو يولد شاسرة مسمريك على أчин دعمو يا ويا مشيت يا بيت سب تسسرن عند لاي مجنانية تنديشلو بنباب درو إيبو إيبا كامي بال بأفان روموست يا إنكوكرل لو إنكوكرل شيميل በሰዓት ዳርጫ አውታዎች ነበሩ አሁን የኑሮ ዙሩ በጣም ከሯል በሚል ቤተሰብ የግንኙነት ጊዜን ያጣ ነው ግን ንባብ አንደኛው አሰባሳቢ እንዲሆን ምሽት ምሽት ቢያንስ 30 20 ደቂቃ የግንኙነት ጊዜ የመወያ ጊዜ ዛሬ አንተን መጣነበው ዛሬ አንቺ ነሽ መጣነበው በሚል ስሜት እንዲሰርጽ ያንን ሙሉ መሪ ቃል የ2015 አድርገን እየሰበክንበት ነው እሱ እሁድ የመጀመሪያው የወሩ እሁድ ነው ምናከናውነው ከ6 ሰዓት እስከ 8 ሰዓት ነው ፕሮግራሙ የሚሄደው የአዳማይል ደግሞ የወሩ የመጨረሻው አሙስ ነው ከ11 ሰዓት ተኩል እስከ 12 ሰዓት ተኩል የ1 ሰዓት እድሜ ነው ከዛ ወጪ ሰዎች እስኪ ከአለፉት የህይወት ገጽታቸው ከውድቀታቸው ከስኬታቸው የሚያጋሩበት ከውጪው የኮረጁት ነው ይሄ የላይቭ የሆነ ሰውየውን ተከራይተን ሰውየው ታሪኩን የሚናገርበት አስቀምጠነው ምን አሳለፍክ ምን ከፉርሽህ እኛ ላይ እንዳይደርስ ምን ተመክረናል የሚል ሰብ ላይብረሪ ምን ነው ሰባቱ ዙሮች ሄዷል ይሄ የወሩ የመጀመሪያው ሰኞ ነው ብዙን ጊዜ ሰኞ ጥቁሯ ሰኞ ምናምን ይላል የዱካ ቀን ላለን ግን እስቲ በእንደዚህ ስሜታችንን የሚያዋጁ ሰዎች ይምጡ በሚል ይሄን ሙከራ ያደረግን ነው ይሄም በሙላት እየሄደ ነው ሰባተኛው ዙር ነው የወሩ የሚሄደው በአመታዊ ሰባተኛ ነው የንባብ ቀናችን በየወሩ የሁለተኛው ሰኞ ጀምሮ የተለያዩ ኢቨንቶችን እየሰራን ዋንጫ እየሸለምን መጻፍ እንዳልኩሽ ያስቀድን ነው 41 ዙሮች ግን በየወሩ ያስቀድን ያንንም መታሰቢያ ለማምጣት ያኛው 12ኛው ዙር ላይ ነው የአዳማይል በእንደ አይነቱ ሁኔታ እየሄደ ነው ከዛ ውጪ ግን ያዱዋ ዋንጫውም አለ ያዱዋ ዋንጫም መጻፍ ነው ከሱ ውጪ ሜዴን ማዕከል አድርገን ሚያዝያ 23ን ሚያዝያ 27ን አርበኞችን አርበኞች አራተኛ ዙር ላይ ነው ሜዲ አራተኛ ዙር ላይ ነው የናቶች ቀን አለ እሱ ሶስተኛ ዙር ላይ ነው አሁን ደግሞ የህዳሴውን ምክንያት በማድረግ የመጋቢት 24ን አስብ ያለው አንደኛው ዙር የህዳሴ ዋንጫ መጻፍና ሌሎች ሽልማት ፓኬጆችን ያለ ትምርት ቤቶችን ያነጋገርኩ ነው የትምርት ቤት ግንኙነትና ተሰስርም እንዲኖር እንደዚህ መጻፍ እየሸለምን አንባቢ ትውልድ ለሀገር ግንባታ ምስራቅ አፍሪካን ከቁርቁስ ነጻ የሚያወጣ ለምን ብሎ የሚጠይቅ ወዴት እንደሚሄድ የሚያቅ ሪሞት ኮንትሮሉን በእጁ ያዘ ትውልድን ለማዋለድ ትክክለኛው አቋራጭ ንባብና ንባብ ነው ይላል ነው ከዛ አንጻር የተጋን ነው በጥሩ ሁኔታ ይሄድ ነው የልጆቹ ከምን ያህል እድሜ ጀምሮ ያሉ ናቸው በዚህ ሐሳብ ውስጥ ያካተታችኋቸው ያላችሁት ምክንያቱም ልጆችን ወደ እንደዚህ አይነት ጽሞናና ሐሳብ ማምጣት ትንሽ ከበድ ይላል አይደለም በብዙ ነገር ሐሳባቸውም ስለሚወሰድ እና እንደምናደርጋችሁ ነው እሱን ማድረግ የቻላችሁት እንዴት ቀልባቸው ልትሰበስቡስ ወደዚህ ሐሳብ ልታመጣቸው ቻላችሁ እርግጥ ነው አሁን ብዙ ቀልብን የሚሰልቡ የሚስድቀሙ በተለያየ አቅጣጫ እንድትፈስ ንባብ ላይ ተቀምጠ ማንበብ ራሱ እድል የማይሰጡ ጉዳዮች እንዳሉ ነው ጥድፊያ ነው ያን ጥድፊያ ግን ጅፍሬን እንዲይዙ በተለያየ መልኩን መክራቸዋለን ከራሳችንም ተሞክሮ እኔ በንባብ ውስጥ ከ50 በላይ ክህሎትን ማዳበር ከቻልኩ እናንተ ደግሞ በ
በጣም የተሻሻለ አድሎችና አጋጣሚዎች ባሉበት ሁኔታ ውስጥ ስታነቡ ያንን ክህሎት ከዛ በላይም ማግኘት ትችላላችሁ ይላል ከህይወት ተሞክሮአችንም የነገርናቸው ንይዛቸዋለን ያ ብቻ ሳይሆን እንዳልኩ ሽልማቶች የተወሰነ ጥያቄ ሲመልሱ መጻፍ ነው ምን ሽልማቸው ልጆቹን ለማበረታታት ከዛ ባሻገር ደግሞ አንበው ሲመጡ የቡክ ሪቪው ጊዜም ስላልን በቡክ ሪቪው ላይም ውድድር እንሰጣቸዋለን ውድድር ከራሳቸው ጋር ነው በነገርሽ ላይ ከሰው ጋር አናወዳድርም የዚህ የኢትዮጵያ ትምህርት ፖሊሲ አይነት አይደለም እሱ ምቀኝነትን የሚያስፋፋ ነው የጥሎ ማለፍን ሐሳብ የሚያስፋፋ ነው ቆይ ደርስባታለሁ ቆይ ጥላታለሁ ነገር ነው ከዛ ይልቅ ግን ሰው ከራሱ ጋር እንዲወዳደር ሳምንት ለት ምን ነበርኩ አሁን ምን ተሻልኩ ሳምንት ለት ምን አይነት ሁኔታ ላይ ነበርኩ አሁን ደግሞ ምን ተሽየ መገኘት አለብኝ የሚል የራስ ውድድር ነው ልጆቹ ጋር ምናወዳድረውና ፕሮግረሳቸውን በየጊዜው ባየን ቁጥር የሽልማት ፓኬጁም በዛው ልክ ከፍ ይላል መጻፍቶች በጣም የሚፈልጉትና የሚመርጡትን ጭምር በመርጫቸውም በመስጠት ለመያዝን ሞክራለን ይሄ የምርጫ አይደለም የግድ ግዴታ ነው በቃ ማንበብ ብለን ነው እኛ አስረግጠን ምን ነግራቸው ለምን እንደምትመለከቱ አይደለም ለሀገር ለራሱ መጥቀም የማይችል ዜጋ ከፍተት እየመጣብን ነው ያንን ማዳን የምንችለው ልጅ ዘመን ላይ ነው እንደውም ስብከታችን ንባብን ኢትዮጵያ ጀምሪ ነገ ላይ ሀገርን ወገንን ደርስልሻለሁ የሚል ዓለም ጭምር የሚጠቅም ዜጋ ማፍራትም እንችው ብለን ነው ምን ሰብከው በነገርሽ ላይ ከዚህ ጎን ለጎን የበቀለ የንባብ ስነስል ግብረገብነትና ሌሎች ሙከራ ስልጣና ትምህርት ቤት አለችኝ አንስተኛ ተማሪዎችን ወንበር አለኝ ስል በሶስት ወር ውስጥ ሙሉ ከስኬች እስከ ኦይል ካለር ማደርስበት ሰብ ኮንሽሳቸው ላይ በመስራት የመቻል ሚስጥራቸውን በመግለጽ ማስተምርበታል አንደኛው ሰብጀክት ንባብ ነው ሁለተኛው በዚህ ማስተማሪያ ላይ አባይ ነው ስለወንዞቻችን አባይና ወንዞቻችን የኢትዮጵያን ዕጣ ፈንታ የወሰኑ ካሉ ጉዳዮች ውስጥ አንዱ ስለሆነ ሶስተኛው አድዋ ነው ሌላው ኢትዮጵያን ዕጣ ፈንታ ከሚወስን ጉዳይ ውስጥ አንዱ ነው እነዚህ ሰብጀክቶች ሆኖ ሌሎቹን ደግሞ እጅ ስራ በየአይነቱ ገንዘብ በልጅ ዘመናቸው ማፍራት እንዲችሉ የባንክ አካውንት ከፍተው ዲፖዚት ያደረጉ ነጋቸውን ህልማቸውን ማሳካት የሚችሉበትን መንገድ ዛሬ ላይ በንባብ ቴሌስኮፕነት ማየት እንዲችሉ ሙከራ በማድረግ ላይ ነው ያለነው ንባብን ጭምርና ሰለጥናለን ንባብስና ሰለጥን ሶስት ጀነሮች አሉት ንባብ የሚመርዝ መጻፍ አይነት የሚቀድስ እና የሚመርጭ ምን አይነት በመርጫ ዝም ብሎ አግበስባሽ ከመሆን መርጦ አንባቢ እንዲሆኑ ምክንያቱም ባለው እድሜያቸው ውስጥ በትክክል ተጠቅመውበት የሚቆጭ የዘመን ጊዜ ወይም ባህዲዳቸው ላይ እንዳይመጣ ጭምር ነገ ወይኔ ብሎ በጸጸት ጭቶ ነፍሳቸው ማትታመስ ትውልድ እንዲፈጠሩ ጭምር ጊዜያቸውን በአግባቡ ታይም ማኔጅመንት ላይ ጭምር እየሰራን እየተጋን ነው አንዳንድ ትምህርት ቤቶች እንደውም እንደ ጌት ሰማን የሰበታ ትምህርት ቤት አይነት የመምህርነት ስልጠናም እንድሰጥላቸው በግብረ ገብና በስዕል ክፍል ገብቼ ጭምር እስካ እንድስካስተምር ድረስ እንድሰጥቶኝ ሳስተምር ነበረ ዛም ደግሞ የንባቡን ባህል ልጆቹ ላይ በጣም ያበራየን በፍጹም ከዚህ ከቀለም ትምህርት ውጤት ደረጃ መያዝ ጋር ምንም ችግር አይፈጠርባችሁም ይላል ልጆቻቸውን ምን ሰብከውና እዛም ትምህርት ቤት ውስጥ ራሱ የዚህን የንባብ የተለያየ ጀነሮችን ማንበብ እንዲችሉ ምናደርጋቸው ልጆች የደረጃ ተማሪዎች ናቸው ምንም ጊዜያቸውን አልወሰደባቸው 24 ሰዓት ነው ያላቸው ቢያንስ በየቀኑ 4 ሰዓት እያንዳንዱ ሰው የማይጠቀምበት ዝም ብሎ ባክኖ የሚጠፋ አለ እንደው አስተካክለን እንኳን ማኔጅ ብናደርገው ሰዓታችን ያን ጭምር የመከርናቸው በዛ 4 ሰዓት ውስጥ ቢያንስ በየቀኑ 30 ደቂቃ በአንድ ደቂቃ አንድ ገጽ ወይም ግማሽ ገጽ ብታነቡ ምን ያህል ይሆናል 30 ደቂቃ ብታነቡ ይያል በሳምንቱ ውስጥ ደግሞ ወደ ተሻለ መንገድ ነው ወደ ተሻለ ነገር የሚያመጣቸው ነው ሊሆን ይችላል ወጣትነታቸው ልጅነታቸው እንዲጠቀሙበት ያደርጋቸዋል እናደርጋቸዋል እንግዲህ ጌቱ ደግሞ በበጎ ሰው ሽልማትም ላይ በ2008 ዓመተ ምህረት ላይ እንዲሁ የሽልማት ተበርክቶልሃል ከዚሁ ከንባብና ከልጆች ጋር በተገናኘን ካደረከው በተጨማሪ የግጥም ስራዎችንም ታሰማናለ ግን ሽልማቱ በመዘርፍ ነበር ከዛስ በኋላ የሱ ሽልማት መምጣት ያመጣው ነገር ምን ነበር ሽልማቱ በጣም ደስ የሚል ነው የበጎሶ ሽልማት ዳንኤል ክብረት የመሰረተው በሱ ላይ 2008 ላይ በእኛ ላይ ነው ቆሞ ባጋጣሚ በስፖርት ዘርፍ 2010 ላይ ካልተሳሳትኳው በጣም ጠንካራ ስራ አይደለም 10ኛው ዙር ላይ 2008 ነው 10ኛው ዙር ላይ በጣም ጠንካራ ስራ ነው የሰራ ነው እና ያንን በፌስቡክም በማህበራዊ ሚዲያ ላይም በማሰራጨው አይተው ለስፖርቱ ላይ በሚሰራው ለምን አይሸለም መጻፍም እየሸለመ የሰው የበሚል ጋብዘውኝ
ከጋቶች ፓኖምና ከዶክተር ይልማ በርታ ካልተሳሳቱ ጋር ሶስታችን እኔ እጩ ተሸላሚ ነኝ። ከዛ በኋላ ደግሞ ሰዎች እንዲያግዙን አዋርዳችን ይዘን ለመናው ለስፖንሰር አርጉን ብለን ጠይቀን ነበር። በታሪክ አጋጣሚ አንድ ትምርት ቤት ኤቨረስትን በዚያ ጋር የባመሰግነው ደስ ይለኛል። ማስተዋቂያም ይሰራልን ደስ ይለኛል። የትምርት ቤት በጣም የሚገርም በጎ ፈቃደኛ ሰው ነው። እሱ ወደ 18000 ብር በታሪኬ 1000 ብር ምናምን ነው እንደው ስፖንሰር ሊያደርጉ የሚፈልጉ ሰዎች ሲሰጡን የነበረው አብዛኛው 99% እንጨት ቀጥቅጬ ከማገኘው ብር ነው ፈሰስ ያደረኩ ምሰራው ሁሉን ነገርና እሱ ረድቶን እንደውም እስከ ድሬዳዋ ድረስ ሀረር ድረስ እንድንሄድ ያደረገን እሱ ነው። በጣም እናመሰግናለን። እንዲህ አይነት በጎ ፈቃደኛ የሆኑ ሰዎች ቢኖሩ ጥሩ ነው። ግን ብዙዎቹን ለምነናቸው ብዙም አልሞቃቸውም አልበረዳቸውም። ነብይ በሀገሩ ነው የሆነው እንጂ የሰበታ ከተማ አስተዳደርን የአንድ መገለጫ ብራንዷ መሆን ጭምር ይችላል። በኦሮሚያ ላይ መጻፍን ዋንጫ ያደረገ የትም ሀገር ላይ እንዲህ መጻፍን ዋንጫ ያደረገ የእግር ኳስ ውድድር የለም። ብረት ነው ወይ ሜዳሊያ ምናምን ነው። ግን ይሄንን እንደ አንድ መገለጫው አድርጋ መጠቀም ይችላል የሰበታ። እንግዲህ ወደፊት አሁን በሸገር ሲቲ ስር ነው ያለነው። የሸገር ሲቲ አስተዳደር አይቶት ትልቅ ስራዎችን ለትውልዱ መስራት እንድንችል ቢያግዘን ደስ ይለናል። እንግዲህ እስካሁን የመጣህባቸው መንገዶች አሉ። በዚህ በንባብና ከልጆች ጋር በተያያዘው መንገድ ይህም ደግሞ እንግዲህ ያመጣውንም ሽልማት አጫውተህናል። ከዚህ በኋላ ደግሞ ምን ነገሮች ላይ ይበልጥ ለመስራት ለመቆየትስ ታስብለታለህ? እኔ ከዚህ ከንባቡ ጎን ለጎን ልጆችን ማሰልጠን ፈልጋለሁ። በተለይ አሁን በዚህ ንባብን አንደኛው የስልጠናው አካል አድርጌ ልጆች በሶስት ወር ውስጥ የሙያ ክህሎት ባለቤት እንዲሆኑ ለምሳሌ ብረታ ብረት፣ እንጨት ስራ እና ሌሎችም ብዙ ከ50 በላይ አለኝ ብዬሻለሁ። ቧንቧ ስራ፣ የልብስ ስፌት ስራ በቀላሉ ገንዘብ ማግኘት የሚችሉ በተለይ የኛ የትምህርት ፖሊሲ ለኢትዮጵያ ገበያ አይደለም ትውልዱን እያፈራ ያለው። በአብዛኛው ውጪ ሰደድ እንዲሆን ውጪ ናፈቅ እንዲሆን ትውልድ ነው እኛ የሚያሳክከን ቦታ ላይ አድምቶ እየሰራ አይደለም። አድምቶ መስራት እንዲችል በቮኬሽናል ላይ ደምቶ የሚሰራ የትምህርት ካሪኩለም በራሴ ቀርጬ ሙከራ ያደረኩ ነው። እንዳልኩሽ በቀለ የንባብ የስነስል ግብረ ገብነት እና ሌሎች ክህሎት ስልጠና ሙከራ ትምህርት ቤት ልጆች ገንዘብን በልጅነታቸው መልመድ ከቻሉ ጥቅሙን ጭምር ለጥፋት ሳይሆን ለራሳቸው ህልማቸውን ለማዋለድ ትጋት ካደረጉበት ሌሎችን ሳይለምኑ ሌሎችን ሳይጠይቁ በራሳቸው በዘመንና በእድሜያቸው ውስጥ በሚያገኙት ክህሎት ባጭር ጊዜ ውስጥ ውጪዎቹ እንደሚያደርጉት እድሜያቸው ለአቅም አዳም ሲደርስ የራሴን ቤት ሰርቼ መውጣት አለብኝ የሚል ክህሎትና ግንዛቤ ውስጥ እንዲገቡ ያደርጋቸዋል ብለን እናስባለንና ከዛ ጎን ለጎን የኢትዮጵያን ገበያ ማዕከል ባደረገ መልኩ ትውልድን ለማፍራት ስለምፈልግ በዚህ ላይ አድምቼ እየሰራው ነው። ለፕሮፖዛሉ እንደውም የኔ ራሴን ፕሮፖዛል ለጌተሰባኔ ትምህርት ቤት ሰጥቼ በራሴ አብዛኛውን ነገር ሸፍኜላችሁ ከዛሬ 4 ወር በፊት ነው የሰጠዋቸው። በአጋጣሚ ከሰጠውበት ቀን ጀምሮ የሚሰሩ በየቀኑ የሚያርጉ ለምሳሌ ኤሌክትሪክ ምጣድ ሲበላሽ ቤት ውስጥ ከመጠገን ይልቅ ልጆች ባለሙያ ነው አመጣው። ለባለሙያ በጣም ኤክሰስ ስራ አለበት። የባለሙያን መጋፋት አይደለም ግን ቤት ውስጥ ግርግዳ ቀለም ቢቀቡ አጥር ቢጠግኑ ሌሎች በጣም ትናንሽ ጥገናዎችን ጭምር ክህሎት ሰጥተናቸው ቢሰሩ በጣም ብዙ ነገር ነው ማትረፍ እንችሉ። ለምሳሌ አንዱ የኤሌክትሪክ ጥገና በራሴ ነው የራሴን ነው የምወጣው እንዳልኩሽ እሱን ጭምር ለማሰልጠን በሚገርምሽ አጋጣሚ ትምህርት ቤት ላይም ልጆችን ማሰልጠን እንፈልጋለን ፍላጎት ያላችሁ ሰፈር ላይም ጭምር እስቲ ሰልጥኑና ስራ ፈጣን ስራ አጣን የምትሉት ይሄን በቀላሉ መስራት ትችላላችሁ ብዙ ነገሮችም ተላልካችሁ መስራት ትችላላችሁ የሚለውን የገበያ አማራጭ ላይ አድምቼ መስራት ፈልጋለሁ። ከንባቡ ጎን ለጎን ወደፊት ይሄ ነው ጠንካራው ስራ። የራሴ ትምህርት ቤት በስፋት እንዲኖረኝ ፈልጋለሁ። ለጊዜው ከትምህርት ቤቶች ጋር እነጋገርና አሁን 7 ዙር ላይ ነው ያለው። 8ኛው ዙር ሰልጣኞቼ በሚያዝያ 8 የተማኔ ትምህርት ቤት ያሰለጠንኳቸው ከትምህርት ማስተማሩ ጎን ለጎን እንትናቸውን አውደሪ ያለን በስዕል ስራ በፈጠራ ስራ በሹራብ ስራ በተለያዩ በዚህ በስነ ጽሁፉም ዘርፍ ጨምርና የተለያዩ በእንጨት ስራ የሞካከሩት ስራዎች ያሳያሉ። የተለያየ ትምህርት ቤት ላይ እናሳይተን ክረምትን ልጆች ደግሞ ከሚቀመጡ እንዲህ አይነት ክህሎት ላይ ማሰልጠን የሚፈልግ ቤተሰብ ነፃ ነው። በነገሮች ላይ የምናሰለጥነው ቢያንስ 50%ቱን አንቺ ቤተሰብ ይችላል፣ 50%ቱን እኔ ነኝ የምችለው። ከዛ ውጪ ሌሎችም ተጨማሪ ግብአቶችም ከራሴ ወጪ እያደረኩ ነው ትውልዱን ማገዝ የምንፈልገው።
جروف جرينيا چالقباكو ار تسا تاي ارافتا ميمالي يومما لبيك سامباسو هوريكو كانيتي بوباسي بو اباي تبكو لغيلي تينچي بورقاون تين دوغ قاي هورين اتين ايك يومما نرافد لغا هرياكو فانا كانيتي داكني ديري هوجيكو كايتيكو إني رافد وتكسماكو روبن كانت تنآمن غلاني نفوداتي أولين إيجي أوريكينا كان رررائي فايين إني رافد جالكابا هوجيكو تكسماكو عالرسا عمر رأينات إنو ملا تسيلا زي ما أونو جمعشين كون كوني السماهم كفر لكش بامارينا ترغموان أشي واك لا قابزا چوشي أشي منشاين الرساو تزتاين يقدمو تاريكين يمنور فيدل هاهو قطركوبتن زبت بيهون زارين مچيم ايرساي كبتوچ ياگدكوبت يوطاوت غارا يوررکوت زقطت يتشاگركوت ونز مچ يتطاوبت كتو ايرساييم يوالكوبت قيه قلقلت داغتون گلگلين ازيه ياطامنكوت يچورقانت اگري گساين لبشي موگاين چامچي የከብቶችን ጭራ የተከተልኩበት ፍየልና በግን ካውሬ ታገልኩበት ያገድኩበት ዱሬን ከቶ አይረሳኝም የሥራ ጅማሮ መነሻኔነቴን ረኛው ውታቴ ሊያለ ይቆማል እሺ እናመሰግናለን በጣም ደስላል ግጥሙ እዚህ ድረስ ስቱዲያችን ድረስ መጣህ እንግዳችን ስለሆንክ ክብረት ይስጥልን ሌሎች የኤንቢሲ ቅዳሜ ዝግጅቶቻችን ይከተላሉ ተመልካቾቻችን ከኛ ጋር ተሆኑ ግብዣችን ነው